ሰላም ጤና ይስጥልን። የተወደዳችሁ እና የተከበራችሁ የኦርቢት ሚዲያ ተከታዮች ከኦርቢት ሚዲያ የሳቱን ዜና ይዘን ቀርበናል። አብራችሁን ቆዩ። በሙስና የተጨማለቁ ግለሰቦችን ወደ ኃላፊነት ማምጣት መቀጠሉ ተገለጸ። በአቶ ጥላሁን ከበደ የሚመራው የደቡብ ኢትዮጵያ ክልል በሙስና የተጨማለቁ ግለሰቦችን ወደ ኃላፊነት ማምጣት መቀጠሉን ታማኝ ምንጮች ለኦርቢት ሚዲያ የላኩልን መረጃ ያመላክታል። የህዝብና የመንግስት ሀብት የዘረፉና ያዘረፉ የቀድሞ ደቡብ ብሔር ብሔረሰቦችና ህዝቦች ክልል ውሃ ስራዎችና ኮንስትራክሽን ድርጅት የመስኖ ግንባታ ዘርፍ ምክትል ስራ አስኪያጅ የነበሩት አቶ አብዲሳ ኩፎ በዚሁ ተግባር የሚታወቁ መሆናቸውንም ምንጫችን ገልጸዋል። አዲስ በተደራጀው ደቡብ ኢትዮጵያ ክልል ጥላሁን ከበደ የዘረጋው የሙስና መረብ አባል በመሆኑ የደቡብ ኢትዮጵያ ክልል ዲዛይንና ግንባታ ቁጥጥር ድርጅት ዋና ስራ አስኪያጅ ሆኖ መሾሙ ታውቋል። አቶ አብዲሳ ኩፎ ኮንሶ ዞን የሚገኘውን ደልበና አነስተኛ መስኖ ፕሮጀክት፣ ስልጤ ዞን የሚገኘውን ካሊዲጆ መስኖ ፕሮጀክት፣ ወላይታ ዞን የሚገኘውን ወይቦ ከፍተኛ መስኖ ግድብ ፕሮጀክት ገንዘብና ንብረት የዘረፈና ያዘረፈ በመሆኑ በአሁኑ ወቅት በተጠያቂነት የሚፈለግ እንደሆነም ለኦርቢት የተላከ መረጃ ያመላክታል። በሌብነቱ የሚፈለገው አቶ አብዲሳ ኩፎ የተሻለ ሹመት የሰጠው አቶ ጥላሁን ከበደ ሲሆን ያልተሰራ ማሽነሪዎችን የሰዓት ክፍያ በማስፈጸምና በመፈጸም እንዲሁም ውል ያልተገቡ ማሽነሪዎችን ውል እንደተገባ አድርጎ ክፍያ በመፈጸምና በማስፈጸም በቀድሞ ደቡብ ክልል በከፍተኛ ሌብነት የሚታወቅ እንደሆነ ምንጫችን ገልጸዋል። ለክልሉ ውሃ ስራዎች ኮርፖሬሽን በግልባጭ መኪና የሚገቡ የግንባታ እቃዎችን ከገባው ቁጥር ጨምሮ ከ19 ሚሊዮን ብር በላይ ክፍያ መፈጸምና ማስፈጸም እንዲሁም ፌሮና ሲሚንቶ ለስራ ይፈልጋል ብሎ ወጪ በማድረግ ወደ ፕሮጀክት ቦታ ሳይደርስ እንደደረሰ አድርጎ ክፍያ በመፈጸምና በማስፈጸም ክልሉን ለኪሳራ የዳረገም አቶ አብዲሳ ኩፎ መሆኑን መረጃውን የላኩልን ምንጫችን አስረድተዋል። የአቶ አብዲሳ ኩፎን ሌብነት የኢፌድሪ መስኖና ቆላማ አካባቢ ሚኒስቴር በምርመራ ደርሶበት ተጠያቂ እንዲሆን ያሳሰበ ቢሆንም የችግሩ ዋና ባለቤት የነበረውን ግለሰብ መልሶ በአዲሱ ክልል ከፍተኛ ስራ ኃላፊ አድርጎ መሾሙ በርካቶችን አስቆጥቷል። የመንግስት ልማት ድርጅት የሆነውን የደቡብ ኢትዮጵያ ክልል ዲዛይን እና ግንባታ ቁጥጥር ድርጅት ዋና ስራ አስኪያጅ አድርጎ የሾመው አቶ ጥላሁን ከበደ አላማው ለአመታት የተዘረጋውን ዝርፊያ ሰንሰለት ማስቀጠል መሆኑን የደረሰን መረጃ ያመላክታል። አቶ አብዲሳ ኩፎ የለመደውን የሌብነት ተግባሩን ለማስቀጠል የህዝብና የፓርቲ ውክልና የሌላቸውን ተባባሪ ግለሰቦችን ማኔጅመንት አባል አድርጎ ማደራጀቱን የገለጹልን ምንጫችን ግለሰቦቹ በስነ ልቦናም በፖለቲካም የክልሉን ህዝብ የማይወክሉ መሆናቸውንም አስረድቷል። በተለይም በፋይናንስ ግዢና ንብረት፣ የመጠጥ ውሃና የቴክኒክ ዘርፍ እንዲሁም የኮንትራት አስተዳደር ውክልና ቦታዎች ላይ የተመደቡ ግለሰቦች የደቡብ ኢትዮጵያና ህዝቦቿን ፈጽሞ የማይወክሉ የብልጽግና አባል ያልሆኑ እንደሆኑም ጠቁመዋል። የክልሉ ብልጽግና ፓርቲ ክትትልና ስነ ምግባር ዘርፍ አስቸኳይ ኢንስፔክሽን ኦዲት እንዲያደርግና የእርምት እርምጃ እንዲወስድ የክልሉ ስራ ኃላፊዎችና ጉዳዩ የሚመለከታቸውን አካላት ጠይቋል። የኢትዮጵያ መንግስት በዘር ማጥፋት ወንጀል እንዲከሰስ ጥሪ ቀረበ። ኢትዮጵያ በትግራይ ተወላጆች ላይ የዘር ማጥፋት ወንጀል መፈጸሙን አንድ ጥናት አረጋገጠ። መቀመጫውን አሜሪካ ያደረገው የኒው ላይንስ ኢንስቲትዩሽን ትናንትና ያወጣው ጥናት እንደሚያሳየው ኢትዮጵያ ጥቅምት 24 2013 ዓ.ም የተጀመረውን ጦርነት ተከትሎ በትግራይ ክልል በተደረገው ወታደራዊ ዘመቻ የዘር ማጥፋት ድንጋጌዎችን ጥሳለች ሲል ጥናቱ ከሷል። ለሁለት ዓመታት በዓለም አቀፍ የህግ ባለሙያዎች ቡድን የተደረገውና በ120 ገጽ የታተመው ይህው ጥናት ያቀረባቸው ጠንካራ ማስረጃዎች ኢትዮጵያና ወታደራዊ አጋሮቿ በትግራይ ተወላጆች ላይ የዘር ማጥፋትና የጦር ወንጀል መፈጸሟን የሚያረጋግጡ ናቸው ተብሏል። በመሆኑም በሄግ የሚገኘው የዓለም አቀፍ ወንጀለኞች ፍርድ ቤት በኢትዮጵያ መንግስት እና ሌሎች ወንጀለኞች ላይ የወንጀል ምርመራ እንዲጀምር ጥናቱ ጠይቋል። ጥናቱን ካካሄዱ ዓለም አቀፍ ባለሙያዎች መካከል የቀድሞ የካናዳ የፍትህ ሚኒስተር አለን ሮክ እና የኦታዋ ዩኒቨርሲቲ የህግ መምህር የሆኑት ጆን ፓከር እንደሚገኙበት ዘ ግሎብ ኤንድ ሜል ዘግቧል። የኢትዮጵያ መከላከያ ሰራዊት እና አጋሮቹ የአማራ ልዩ ኃይል እና የኤርትራ መከላከያ ሰራዊት በትግራይ ተወላጆች ላይ የዘር ማጥፋት ወንጀል መፈጸማቸውን ጥናቱ በማስረጃ አረጋግጧል። እነዚህ ቡድኖች ትግራይ እንደ ብሔር የማጥፋት ዓላማ ነበራቸው ብሎ ለመደምደም ተጨባጭ ማስረጃ መኖሩን ጥናቱ አረጋግጧል። በትግራይ
የትግራይ ተወላጆች ላይ በመሳሪያ የተደገፈ ያስገድዶ መድፈር እና የአጽዮታዊ ጥቃት መፈጸሙን ጥናቱ አረጋግጧል። አንዳንድ በማህበራዊ ሚዲያ ላይ የተሰጡ መግለጫዎች የዘር ማጥፋት እንዲፈጸም ለማነሳሳት ታስቦ የተሰጡ እንደነበረም ጥናቱ አውስቷል። የኤርትራ መከላከያ ኃይል፣ የአማራ ልዩ ኃይል እና የኢትዮጵያ መከላከያ ሰራዊት አባላት የዘር ማጥፋት ወንጀልን የሚያሳዩ ቢያንስ አራት ድርጊቶች መፈጸማቸውን ጥናቱ ጠቅሷል። የትግራይ ተወላጆችን መግደል፣ በትግራይ ተወላጆች ላይ ከባድ የአካል ወይም የአእምሮ ጉዳት ማድረስ፣ ሆን ብሎ የትግራይ ተወላጆችን ኢላማ ያደረገ ጥቃት መፈጸም እና የትግራይ ተወላጆች መውለድ እንዳይችሉ እርምጃዎችን የማድረግ ተግባራት መፈጸማቸውንም ጥናቱ በማስረጃው አረጋግጧል። በጥናቱ ከተሰበሰቡት በርካታ ማስረጃዎች መካከል የኢትዮጵያ መሪዎች አላማችን ትግራይን ለመቶ ዓመታት ለማጥፋት ነው በሚል ለፊንላንድ ዲፕሎማት ለአቶ ፔካ ሃቪስቶ የሰጡት መግለጫ ጠቅሷል። ሁለት ዓመት በፈጀው የትግራይ ጦርነት ከ400,000 በላይ ወታደሮች እና እስከ 300,000 ንጹሐን ዜጎች ህይወት ማጥፋቱን የሚያሳየውን የምሁራን ግምት ጥናቱ ጠቅሶ ይህ ጦርነት በ21ኛው ክፍለ ዘመን ከፍተኛ ገዳይ እና ከቀዝቃዛው ጦርነት ማብቂያ በኋላ የተካሄደ ከፍተኛ ደም አፍሳሽ ጦርነት ነው ብለውታል። ይህ ማለትም ከ5-10% የሚሆነው የትግራይ ህዝብ ጠፋ ማለት ነው ሲል ጥናቱም አክለዋል። የኢትዮጵያ መንግስት በትግራይ ላይ እገዳ ከጣለ በኋላ ሰብአዊ እርዳታ ወደ ክልሉ እንዳይደርስ በመከልከሉ በርካታ ተጎጂዎች በእራብ እና በምግብ እጦት ህይወታቸውን አጥተዋል። በትግራይ የሚገኙ የሰብሎች እና የሚታረስ መሬቶች ሆን ተብሎ በኢትዮጵያ፣ በኤርትራ እና በአማራ ወታደሮች እንዲወድም መደረጉ ጥናቱ ገልጿል። በትግራይ ብዙ ሰዎች የሞቱበት እና በሰላማዊ ሰዎች ላይ በተደጋጋሚ የጅምላ ጭፍጨፋ ቢፈጸምባቸው ይህን ግፍ ግን በዓለም መሪዎች ዘንድ ትኩረት እንዳልተሰጠው ጥናቱ አመልክቷል። ህወሓት ህጋዊ እውቅና እንዳያገኝ አግዶ የቆየው አዋጅ ተሻሻለ። ህወሓት ከፌዴራል መንግስት ጋር በገጠመው ጦርነት ምክንያት በአመጻ ተግባር የተሳተፉ በማለት የኢፌዴሪ ህዝብ ተወካዮች ምክር ቤት በ2013 ዓ.ም በአሸባሪነት መፈረጁ ይታወሳል። ለሁለት ዓመታት የዘለቀው ጦርነት ከብዙ እልቂትና ኪሳራ በኋላ 2014 ዓ.ም ደቡብ አፍሪካ ፕሪቶሪያ በተደረገው በሰላም ስምምነት መቋጨቱ የታወጀበትን የሽብርተኝነት አዋጅ መነሳቱም አይዘነጋም። ለሁለት ዓመታት የዘለቀው ጦርነት ከብዙ እልቂትና ኪሳራ በኋላ 2014 ዓ.ም ደቡብ አፍሪካ ፕሪቶሪያ በተደረገው በሰላም ስምምነት በመቋጨቱ የታወጀበት የሽብርተኝነት አዋጅ መነሳቱ አይዘነጋም። ከህወሓት ላይ የሽብርተኝነት አዋጅ ቢነሳም ህጋዊ እውቅና ተሰጥቶት በኢትዮጵያ ፖለቲካ መሳተፍ የሚችልበት አሰራር አለመዘርጋቱ የኢፌዴሪን መንግስት ጥርጣሬ ውስጥ የከተተ ጉዳይ ነበረ። የፌዴራሉ መንግስት በበኩሉ በ2011 ዓ.ም የወጣው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ከፖለቲካው የተገለሉ ወይም የታገዱ ፓርቲዎችን መልሶ እውቅና መስጠት የሚያስችል ድንጋጌ አለመኖሩ እንደ ምክንያት ሲጠቀስ ቆይቷል። ህወሓት ለብሔራዊ ምርጫ ቦርድ እውቅና ይመለስልኝ ጥያቄ 2015 ዓ.ም መግቢያ አካባቢ ያቀረበ ቢሆንም ቦርዱ የፌዴራል መንግስትን ምክንያት ሳይጠቅስ እውቅናም አልሰጥም ንብረትም አልመልስም ማለቱ ከፍተኛ ውዝግብ የፈጠረ ጉዳይ ነበረ። ቦርዱ ሁለቱ ኃይሎች የተፈራረሙበትን የሰላም ስምምነት ለማደፍረስ ይሰራል የሚል ክስ ህወሓት አቅርቦ እንደነበረ የሚታወስ ሲሆን ጉዳዩ ሰብሳቢ የነበሩትን ወይዘሮ ብርቱካን ሚደቅሳን እጅጉን ያስወቀሰም ነበረ። ወይዘሮ ብርቱካን ሚደቅሳ በጠቅላይ ሚኒስትር አብይ አህመድ ጥያቄ ከቦርዱ ሰብሳቢነት ራሳቸውን ካገለሉ በኋላ በፌዴራሉ መንግስት እንደ ምክንያት ሲጠቀስ የቆየው አዋጅ እንዲሻሻል አቅጣጫ ተቀምጦ በሚኒስትሮች ምክር ቤት ውይይት ከተደረገ በኋላ ተወካዮች ምክር ቤት እንዲያጸድቀው የተላከው ባለፈው ሳምንት ነበረ። ይህ የህወሓትን እውቅና የሚመልሰው አዋጅ በዛሬው ዕለት ለምክር ቤቱ የቀረበ ሲሆን በሁለት ተቃውሞ በአንድ ድምፅ ታቅቦና በአብላጫ ድምፅ መጽደቁ ታውቋል። አዋጁ በአመፃና ህገወጥ መንገድ ሲንቀሳቀሱ የነበሩ የፖለቲካ ፓርቲዎችን በልዩ ሁኔታ እንዲመዘግብ የሚያስችል ሲሆን የፖለቲካ
ቡድኖቹ ሊያሟሉ የሚገባቸውን መስፈርቶችንና የምርጫ ቦርድ ኃላፊነትም አካቷል። አንድ የፖለቲካ ቡድን ኃይልን መሰረት ያደረገ የአመጽ ተግባር ውስጥ ከተሳተፈና ይህንን ተግባር ማቆሙ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱ በሚመለከተው የመንግስት አካል በተረጋገጠ የፖለቲካ ቡድን በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል የሚል ድንጋጌ የያዘ መሆኑንም የኢትዮጵያ ኢንሳይደር ዘገባ ያመለክታል። ኮሚሽኑ ለጠቅላይ ሚኒስትር የሰጠው ምላሽ ተቃውሞ ገጠመው። የኢትዮጵያ ሀገራዊ ምክክር ኮሚሽን ለጠቅላይ ሚኒስትር አብይ አህመድ ንግግር የሰጠው ምላሽ በምሁራን ተነቀፈ። ሚዲያችን ያነጋገራቸው የዩኒቨርሲቲ ምሁራን የሲቪል ማህበረሰብ አመራር ኮሚሽን ለጠቅላይ ሚኒስትሩ የሰጠው ምላሽ የኮሚሽኑን ገለልተኛነት የበለጠ የሚጎዳ መሆኑንም አመልክቷል። ጠቅላይ ሚኒስትር አብይ አህመድ ባለፈው ቅዳሜ በተጀመረው ሀገራዊ የምክክር መጀመሪያ ጉባኤ ላይ በመገኘት ከዚህ በኋላ በኢትዮጵያ ምንም አይነት የሽግግር መንግስት አይኖርም በማለት ያስተላለፉት መልእክት ነበረ አወዛጋቢ ሆኖ ህዝቡን በማነጋገር ላይ ያለው። የጠቅላይ ሚኒስትሩ አወዛጋቢው መልእክት ያስከተለው አጀንዳ ክፉኛ እንዳሳሰባቸው በሚያሳብቅ መልኩ ኮሚሽኑ ምላሽ ቢሰጥም ምላሹ አጀንዳውን ከማብረድ ይልቅ የበለጠ ነቀፌታውን ያስከተለ ሆኗል። ኮሚሽኑ በዶክተር ዮናስ አዳዬ በኩል በሰጠው ምላሽ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብ ነው ብሎ ቀለል አድርጎ ማለፍ ሞክሮ ነበረ። ኮሚሽኑ በዶክተር ዮናስ አዳዬ በኩል በሰጠው ምላሽ የጠቅላይ ሚኒስትሩን መልእክት እንደ መንግስት ነው የመዘገብ ነው ብሎ ቀለል አድርጎ ማለፍ ሞክሮ ነበረ። ይሁን እንጂ ሚዲያችን ያነጋገራቸው የዩኒቨርሲቲ ምሁራን የሲቪል ማህበረሰብ አመራሮች የኮሚሽኑን ምላሽ ነቅፈዋል። ስሙን እንዳይጠቀስ የጠየቀን የሐዋሳ ዩኒቨርሲቲ የህግ ክፍል መምህር የጠቅላይ ሚኒስትሩ ንግግር የሀገራዊ ምክክሩን ውጤት ለመገደብ ያቀደና ሂደቱ ከወዲሁ ያደናቀፈ ነው ብለው ነቅፈዋል። አክለውም ሀገራዊ ምክክር ሀገሪቷን ለገጠማት ችግር እውነተኛ መፍትሄ ይሰጣል ተብሎ እስከተጀመረ ድረስ የሽግግር መንግስትን ጨምሮ ይቺ ሀገር ለማዳን ከሰማይ በታች ከምድር በላይ ያለውን ማንኛውንም መፍትሄ እንዲያመነጭ ሙሉ ኃላፊነት ሊሰጠው የሚገባ ሆኖ ሳለ ጠቅላይ ሚኒስትሩ ሀገራዊ ምክክሩ የሽግግር መንግስት ይመስረት የሚል ውሳኔ ሀሳብ ማቅረብ አይችልም ብለው ቀይ መስመር ማስመራቸው አሳዛኝ ነው ብለዋል። ሌላው ሚዲያችን ያነጋገረው የአዲስ አበባ ዩኒቨርሲቲ የዲቨሎፕመንት ኮሌጅ የፒኤችዲ ተማሪ የጠቅላይ ሚኒስትሩ ንግግር ሆነ የኮሚሽኑ ምላሽ የምክክሩን ውጤት ተቀባይነት የሚቀንስ ይሆናል ብለዋል። ጨምረውም ሀገራዊ ምክክሩ ለገጠማት ችግር ፍቱን መድኃኒት የሽግግር መንግስት ነው ብሎ ቢወሰን ገዢው ፓርቲ እንደማይቀበል ከወዲሁ አሳውቋል ሲሉ ተሟግተዋል። ጨምረውም ኮሚሽኑ ለጠቅላይ ሚኒስትሩ ንግግር የሰጠው ምላሽ ተቀባይነት የሌለው ነውም ብለዋል። የጠቅላይ ሚኒስትሩ ንግግር እንዲሁም በቀላሉ መንግስት ሀሳብ ተመዝግቦ የሚታለፍ አይደለም። ምክንያቱም እሳቸው በመድረኩ ላይ ያስተላለፉት መልእክት እንደ አጀንዳ እንዲመዘገብ ሳይሆን እንደ ስራ መመሪያ ስለነበረ ኮሚሽኑ መስጠት ያለበት ምላሽ የጠቅላይ ሚኒስትሩን የሽግግር መንግስት አርቁልኝ ትዕዛዝ ተቀብያለሁ ወይም አልተቀበልኩም መሆን ነበረበት ብለዋል። ሌላው ሚዲያችን ያነጋገረው መቀመጫውን ሐዋሳ ያደረገ አንድ ሀገር በቀል መንግስታዊ ያልሆነ ድርጅት ኃላፊ በጠቅላይ ሚኒስትሩ ንግግር ማዘናቸውን ገልጸው ጉባኤው በጭብጨባ ያጀበውን የእሳቸውን ንግግር እንዲሁም በቀላሉ እንደ መንግስት ሀሳብ መዝግበናል ተብሎ በቀላሉ የማይታለፍ መሆኑን ገልጸዋል። በጠቅላይ ሚኒስትሩ ንግግር ላይ ምላሽና ማብራሪያ የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ዶክተር ዮናስ አዳዬ ኮሚሽኑ አሁን ላይ ሁሉም አካል የሚናገረውን የመመዝገብ ስራ እየሰራ እንደሚገኝም ተናግረዋል። ዶክተር ዮናስ አዳዬ በሰጡት ማብራሪያ መንግስት አንዱ ባለድርሻ አካል እንደመሆኑ የሚናገረውን ነገር እንደ ማንኛውም አካል የሚመዘገብ ነው ማለታቸውንም አሻም ዘግቧል። ኤርትራውያን በቀሰቀሱት ብጥብጥ ከ700,000 ዩሮ በላይ ውድመት መቅጠሙን ኒውዚላንድ አስታወቀች። ነዋሪነታቸው በኒውዚላንድ ዋና ከተማ ሄግ ያደረጉ የኤርትራ ዲያስፖራ አባላት በቀሰቀሱት ተደጋጋሚ ብጥብጥ ምክንያት ከ700,000 ዩሮ በላይ ውድመት መድረሱን ኒውዚላንድ አስታወቀች። የኤርትራ መንግስት ደጋፊና ብርጌድ ኒሃማዱ በተባለው የኤርትራ መንግስት ተቃዋሚ ቡድን መካከል ካለፈው የካቲት ወር ጀምሮ በተቀሰቀሰው በዚሁ ብጥብጥ
ሰዎች ህይወት ማለፉ፣ የፖሊስ አባላት ላይ ጉዳት መድረሱ፣ ተሽከርካሪዎችና ቤቶች መውደማቸውም ታውቋል። ብርጌድ ኑሃማዲ የተባለው የኤርትራ መንግስት ተቃዋሚ ኃይል መንግስቱን ይደግፋሉ የተባሉ አካላት የሚያካሄዷቸውን ስብሰባዎችን ማወክና መበተን ቀዳሚ ተግባሩ ሲሆን፣ አለፍ ካለም ግጭት ይፈጥራሉ። ሁለቱ ኃይሎች በኒዘርላንድ ዋና ከተማ ሄግ በሚቀሰቅሱት ብጥብጥ የጦር መሳሪያ ባይጠቀሙም ድንጋይና ዱላ አዘውትሮ በመጠቀም አንዱ ሌላውን ማጥቃት የተለመደ ሆኗል። የከተማዋ ፖሊስ የካቲት ወሩን ብጥብጥ መርተዋል የተባሉ ከ10 በላይ ተጠርጣሪዎችን ለህግ በማቅረብ የአንድ አመት የእስር ቅጣት እንዲተላለፍባቸው ቢያደርግም የኤርትራን መንግስት የሚቃወሙ ብርጌድ ኑሃማዱ ደጋፊ ኃይሎችን ማወኩን ቀጥለዋል። በዚሁም በብርጌድ ኑሃማዱ የሚመራው ተቃውሞ ኃይል ባለፈው አመት ተመሳሳይ ብጥብጥ እስራኤል ሀገር ያስነሳ ሲሆን፣ በዚሁ በሁለቱ ኃይሎች መካከል ከፍተኛ ጉዳት መድረሱን አይዘነጋም። ለዛሬ ያዝናቸው ዜናዎች እነዚህ ነበሩ። ስለተከታተላችሁ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም በየዕለቱ የምናሰናዳቸው ፕሮግራሞች በፍጥነት እንዲደርሳችሁ የደወል ምልክቷን ተጫኑ። በያላችሁበት ሰላማችሁ ይብዛ።